Salam Tenasilin Demula Cholte Melkatu Chachin, Ye Awlo Midiano, Ya Hamli Hayo, Tishasra Tamatam Rati Awlo Ziano Jemrol, Casino Chuga, Hagar Teklebran, Bekermia, Al Sazina Sama Chualo. Gibbs Ed Dasik Divim Jemrazuria Hamulit Minim Gudat and Damadras Bata Saugalich. Atul de Suayalu bet at a turbet, Wangeli Asraratkan, Yemeraka, Rotafak Dwan. Behukat Tatarita Surgilla Sabuch, yet in the Lubit Sabuch in Damayaku, Sab Ahmed Komshin Astaukwal. በብርጌድ እና በሻለቃ የሚመሩ ቡድኖች በአማራ ክልል ሲንቀሳቀሱ ነበር አሉ የአማራ ክልል ርዕሰ መስተዳድር። የኢትዮጵያ አየር መንገድ ወደ ምዕራብ አፍሪካ ዳግም መብረር ጀምሯል። የብር ምንዛሪ ተመን በገበያ ዋጋ መተመን የሚጀምረው ከ3 ዓመት በኋላ ነው ተባለ። ሻለቃ አትሌት ኃይለ ገብረስላሴ በኤሌክትሪክ ኃይል የምትሰራ መኪና ለጠቅላይ ሚኒስትር አብይ አህመድ በስጦታ አበርክቷል። ከውጭ ከዛምቢያ ህዝብ እንደራሴዎች ማዕከል 15 አባላት በኮሮና ቫይረስ መያዛቸውን ተረጋግጧል። በአፍሪካ በኮሮናቫይረስ ከ17000 በላይ ሰዎች ህይወታቸው ማለፉን ታወቀ። በዝርዝር እናያቸዋለን ተመልካቾቻችን አብራችሁን ቆዩ። ግብጽ የህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት ምንም ጉዳት እንደማያደርስባት አስታውቃለች። ግብጽ የናስር ኃይል ክምችቷን ስለምትጠቀም በመጀመሪያው ተላቆ ህዳሴ ግድብ ውሃ ሙሌት ምንም አይነት ጉዳት እንደማያደርስባት የሀገሪቱ የውሃ ሚኒስትር ቃል አቀባይ መሐመድ አልሰባሂ ተናግሯል። ሚኒስትሩ በፌስቡክ ገጻቸው ባሰፈሩት ጽሑፍ በዚህ ጉዳይ ላይ እያንዳንዱ በሀገሪቱ የሚገኙ ተቋማት የራሳቸው ሚና እንደሚኖራቸው በመግለጽ መንግስት በሀገሪቱ ውስጥ በእያንዳንዱ አጠብታ ውሃ ላይ ቁጥጥርና ጥበቃ እንደሚያደርግ ማረጋግጧል። እንዲሁም ግብጽ ላይ ከፍተኛ ጉዳት በማያደርስ መልኩ ኢትዮጵያ ያባይ ውሃ በመጠቀም ለማቷን የማረጋግጥ መብት እንዳላት ማክለው ተናግሯል። ሐላፊው ኢትዮጵያ ጋር የነበረው መሰረታዊ አለመግባባት በድርቅ ወቅት የውሃ አስተዳደር በጋራ በማድረጉ ጉዳይ ላይ በመሆኑም ቃል አቀባዩ አስታውቋል። አቶ ልደቱ አያሉ በተጠረጠሩበት ወንጀል የ14 ቀን የምርመራ ቀጠሮ ተፈቅዶላቸዋል። አቶ ልደቱ ዛሬ በኦሮሚያ ክልል ቢሾፍቱ ወረዳ ፍርድ ቤት ቀርበዋል። ፖሊስ በሰኔ 23 ቀን 2012 ዓ.ም በቢሾፍቱ ለወጣቶች ገንዘብ በመስጠት ለብጥብጥና አመጽ በማነሳሳት የሚል ወንጀል እንደተጠረጠራቸው አስታውቋል። ባለፈው አርብ 4 ሰዓት ላይ በቁጥጥር ስር እንደዋላቸውና በዚህም ወቅት 2 ሽጉጦች ማግኘቱን አስታውቋል። ፖሊስ የሰውና የሰነድ ማስረጃ ለማቅረብም የ14 ቀናት ተጨማሪ የምርመራ ጊዜንም የኦሮሚያ መርማሪ ፖሊስ ጠይቋል። አቶ ልደቱ በበኩላቸው በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ቋሚ አድራሻና ቤት ያላቸው መታወቂያቸውን በዚያው መሆኑን በማንሳት በጊዜያዊነት በቢሾፍቱ ቤት እንዳላቸው በመግለጽ በፌደራል ፍርድ ቤት ነው መቅረብ ያለብኝ በሚል መቃወሚያ አንስቷል። ቦስ እንዲፈቱም በመጠየቅ የዛሬ አመት የልብ ቀዶ ጥገና ወዳደረጉበት ሀገር ዛሬ 4 ሰዓት ላይ ለመጓዝ የተዘጋጁ መሆናቸውና ትኬት ያላቸው ቢሆንም አሁን ታስረው እንደሚገኙና የአስም በሽተኛ መሆናቸውም ለፍርድ ቤቱ ተናግሯል። የእስር አያያዙም ለኮሮና ቫይረስ እንዳያጋልጣቸው ያሰጋኛል በማለት ይህ ታሳቢ ተደርጎ ቦስ ይፍታኝ ብሏል። መርማሪ ፖሊስ የእስር አያያዛቸው ምቹና ጥንቃቄ ያለው መሆኑንና ከእስር ቤቱ ማስረጃን እንደሚሸሽበት በማሳወቅ ዋስትናውን ተቃውሟል። የሁለቱን ክርክር ያዳመጠው ፍርድ ቤቱ ጉዳያቸው ያዘው በቢሾፍቱ አይታይ በሚል ያቀረቡት ወንጀል የተፈጸመው በቢሾፍቱ በመሆኑና መኖሪያቸው በዚያ በመሆኑ ፍርድ ቤቱ ጉዳዩን እዚያው ማየት ስልጣን እንዳለው በማስረዳት ጉዳዩ በችሎት መታየት እንደሚቀጥልም ትዛዝ ሰጥቷል። የዋስትና ጥያቄዎቹን ውድቅ በማድረግ ለመርማሪ ፖሊስ ተጨማሪ 14 ቀን የምርመራ ጊዜ ፈቅዷል። የአቶ ልደቱ ጠበቃም የክልሉ የጥብቅና ፍቃድ ባለመቅረባቸው ጥብቅና ሳይቆሙላቸው ቀርቷል። ፍርድ ቤቱም ፍቃድ ከሌላቸው ማማከር እንደማይፈቀድላቸው ገልጿል። ዘገባው የኤፍቢሲ ነው። በሁከት ተጠርጥረው የታሰሩ ግለሰቦች የት እንዳሉ ቤተሰቦች እንደማያውቁ ሰብአዊ መብት ኮሚሽን አስታውቋል። በኦሮሚያ ክልል ባለፉት ሳምንታት ተቀስቅሶ በነበረው ሁከት ተሳትፏል ተብሎ የተጠረጠሩ በርካታ ግለሰቦች በቁጥጥር ስር የሚገኙበትን ቦታ ቤተሰቦቻቸው በተሟላ ሁኔታ ማወቅ አለመቻላቸውን የኢትዮጵያ ሰብአዊ መብት ኮሚሽን አስታውቋል። ኮሚሽኑ ወቅታዊ የሰብአዊ መብት አያያዝ ጉዳዮችን ገምግሞ አርብ ሐምሌ 14 2012 ዓ.ም ባወጣው መግለጫ እንዳስታወቀው ከድምፃዊ ሀጫሉ ሁንዴሳ ግድያ ጋር በተገናኘ በኦሮሚያ ክልል የተለያዩ አካባቢዎች በተቀሰቀሰ ግጭት ተሳትፏል ተብለው በክልሉ ፖሊስ ኮሚሽን የተያዙ ሰዎች ያሉበትን ቦታ ቤተሰቦቻቸው በተሟላ ሁኔታ ማወቅ እንዳልቻሉ መረዳቱን አስታውቋል።
የኦሮሚያ ፖሊስ ኮሚሽን በቁጥጥር ስር ያዋላቸውን ታሳሪዎች በሚመለከት ኮሚሽኑ በቅርቡ ለመመልከት በዝግጅት እያደረገ ባለበት ወቅት በርካታ ታሳሪዎች ያሉበትን ቦታ ቤተሰቦቻቸው በተሟላ ሁኔታ ያላወቁ ስለመሆኑ ጥቆማ እንደደረሰውም አስታውቋል። በተለይ የኦሮሞ ነጻነት ግንባር ኦነግ እና የኦሮሞ ፌዴራል ኮንግረስ ኦፌኮ አመራሮችን ጨምሮ በርካታ አባሎቻቸው በታሳራቸውን እና ያሉበትን ቦታ ሁኔታ ለማወቅ አለመቻላቸውን ለኮሚሽኑ ማስታወቃቸውን አመላክቷል። በመሆኑም ሁሉም ታሳሪዎች ለቤተሰቦቻቸው ያሉበትን ቦታ በስልክ እንዲያስታውቁ እንዲደረግም ለመንግስት ምክር ሀሳብ ማቅረቡን አፈጻጸሙንም እንደሚከታተል አስታውቋል። በብርጌድና በሻለቃ የሚመሩ ቡድኖች በአማራ ክልል ሲንቀሳቀሱ ነበር አሉ የአማራ ክልል ርዕሰ መስተዳድር። የአማራ ክልል በጎንደር በህገወጥ መንገድ በብርጌድና በሻለቃ የተደራጁ ቡድኖች እንደነበሩና ቡድኖቹን ስርዓት በማስያዝ የጸጥታ ችግር መፍታት መቻሉን የአማራ ብዙሃን መገናኛ ድርጅት ዘግቧል። የክልሉ ርዕሰ መስተዳድር ተመስገን ጥሩነህ ይህን ያሉት የ2012 ዓ.ም የክልሉን በጀት ሪፖርት ለክልሉ ምክር ቤት በዛሬው ዕለት ባቀረቡበት ወቅት ነው። በመጪው የበጀት ዓመት ለሰላምና ደህንነት ስራዎች ትኩረት ይሰጣል ያሉት ርዕሰ መስተዳድር 215 በመረት 405 ሰላማዊ በሆነ መንገድ እጅ እንዲሰጡ ፍቃደኛ ያልነበሩ 686 ሰዎች ደግሞ በኃይል እጅ እንዲሰጡ በማድረግ ህግ የማስከበር ስራ ተሰርቷል ብሏል ርዕሰ መስተዳድሩ። ርዕሰ መስተዳድሩ ከቤንሻንጉል ጉሙዝ ክልል ተፈናቅለው የነበሩ ነዋሪዎችን ወደ ቀያቸው መመለሳቸውንም አክለው ተናግሯል። የኢትዮጵያ አየር መንገድ ወደ ምዕራብ አፍሪካ ዳግም መብረር ጀምሯል። የኢትዮጵያ አየር መንገድ በኮሮና ቫይረስ ወረርሽኝ ምክንያት ተቋርጦ የነበረውን የምዕራብ አፍሪካ በረራ ዳግም መጀመሩን አስታውቋል። አየር መንገዱ ኮቱኑ፣ አቢጃን እና ዳውላ ወደተሰኙ የቤኒን፣ የኮትዲቫር እና የካሜሩን ከተሞች መብረር መጀመሩን አስታውቋል። አስፈላጊውን ቅድመ ጥንቃቄ በማድረግ በሳምንት 4 ቀናት ወደ ዱባይ በረራ መጀመሩን ማስታወቁንም የሚታወስ ነው። የብር ምንዛሬ ተመን በገበያ ዋጋ መተመን የሚጀምረው ከሶስት ዓመት በኋላ ነው ተባለ። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ሐሙስ ሐምሌ 16 2012 ዓ.ም የፋይናንስ ዘርፉን የ10 ዓመታት እቅድ ለውይይት ባቀረቡበት ወቅት የውጭ የብር ምንዛሬ ገበያ ስርዓቱ ማሻሻል የሚገባ እንደሆነ፣ ነገር ግን ተቻኩሎ የሚፈጸም እንዳልሆነ ተናግሯል። የብር የውጭ ምንዛሬ ፍላጎት መሰረት በማድረግ በገበያ እንዲወሰን ማድረግ ተገቢ ቢሆንም ወደዚህ የገበያ ስርዓት ለመግባት ጊዜ እንደሚያስፈልገው በፋይናንስ ዘርፉ የ10 ዓመት እቅድ ተግባራዊ ወደዚህ ስርዓት ሽግግር እንደሚደረግም ተናግሯል። በዚህም መሰረት ከሶስት ዓመት በኋላ በገበያ የሚወሰን የብር የውጭ ምንዛሬ ተመና ስርዓት ሽግግር እንዲደረግ ውሳኔ ላይ መደረሱን አስረድቷል። ከዚህ አስቀድሞ ሌሎች የፋይናንስ ዘርፍ ማሻሻያ ስርዓቶችን እንደሚያከናውን የገለጹት የብሔራዊ ባንክ ገዢ የካፒታል ማርኬት የካፒታል ገበያ ማለት ነው እና የሁለተኛ ገበያ የሰከንደሪ ማርኬት ስርዓቶችን እንደሚጀምሩ ማስታውቋል። የኢትዮጵያ የፋይናንስ ዘርፍ መሰረት የባንክ አገልግሎት መሆኑን የጠቀሱት ዶክተር ይናገር ደሴ በባንክ ዘርፍ ላይ የተሻለ የተማረ ሰው ኃይል ቢኖርም አጠቃላይ የፋይናንስ ዘርፍን ለማንቀሳቀስ አስፈላጊውን ክህሎትና ብቃት የያዘ በቂ ሰው የኃይል አለመኖሩም ጠቁመዋል። በዚህም ምክንያት በብሔራዊ ባንክ ስርዓት የሚተዳደር የኢትዮጵያ ፋይናንስ አካዳሚ ለማቋቋም ዝግጅት መጠናቀቁም ገልጿል። አካዳሚውን ለማቋቋም ረቂቅ ሕግ ተዘጋጅቶ መጠናቀቁንም አክሎ ተናግረዋል ኃላፊው። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ዩኒሴ የተባለው የደቡብ አፍሪካ ዩኒቨርሲቲ ወደ ኢትዮጵያ ለመግባት ፍላጎት በማሳየቱ በብሔራዊ ባንክ የተገነባውን ማዕከል ለዚህ ዩኒቨርሲቲ በክራይ እንዲገለገልበት በማዘዛቸው ብሔራዊ ባንክ የፋይናንስ አካዳሚ ለመመስረት የነበረውን እቅድ እንዲሰረዝ መገደዱን መረጃውን ያመላክታሉ። ዜናው የሪፖርተር ጋዜጣ ነው። ሻለቃ አትሌት ኃይለ ገብረስላሴ በኤሌክትሪክ ኃይል የምትሰራ መኪና ለጠቅላይ ሚኒስትር አብይ አህመድ በስጦታ አበርክቷል። ጠቅላይ ሚኒስትር አብይ አህመድ ዛሬ ጠዋት በኤሌክትሪክ ኃይል አማካኝነት የምትሰራና የሂዩንዳይ ኩባንያ አካል በሆነው ማራቶን ሞተርስ ሙሉ በሙሉ በኢትዮጵያ የተገጣጠመች የመጀመሪያ መኪና በስጦታነት ተቀብለዋል። ጠቅላይ ሚኒስትር ለሂዩንዳይ ፕሬዚደንት ባቀረቡት ጥያቄ መሰረት በኢትዮጵያ የኤሌክትሪክ መኪናዎችን የመገጣጠም ስራ ተጀምሯል። ጠቅላይ ሚኒስትር አብይ አህመድ ሙሉ በሙሉ በባትሪ የሚሰራውንና የካርቦን ልቀት የማያስከትለው መኪና በተቀበሉ በት ወቅት ይህን የመሳሰሉ የመዋለ ንዋይ ፍሰት የማያስገኙ ስራዎችን በሀገራችን የአየር ንብረት ለውጥን ልብ ለማቋቋምና ለአረንጓዴ ልምላሜ ከፍተኛ ድጋፍ እንደሚያደርጉም ተናግረዋል። ይህም በኢትዮጵያ የተገጣጠመ መኪና ለየት የሚያደርገው የተለየ የኃይል ማደያ ሳያስፈልገው በየትኛውም ቦታ ባትሪውን ለመሙላት መቻሉ እንደሆነ ከጠቅላይ ሚኒስትር ጽህፈት ቤት የተገኘው መረጃ ያሳያል። ከውጭ ወደ ያዝናቸው መረጃዎች አልፈናል ተመልካቾቻችን። ዛምቢያ። ከዛምቢያ ህዝብ እንደራሴዎች ማዕከል 15 አባላት በኮሮና ቫይረስ መያዛቸውን ተረጋግጧል።
ከኤችአይቪ ኤድስ ጋር እንደሚኖሩ በይፋ የሚናገሩት የዛምቢያ ህዝብ እንደራሲ አባል ለኤልት ካሶኒ ዙሉ በኮሮና ቫይረስ መያዛቸውን አስታውቋል። የተቃዋሚ ፓርቲው ናሽናል ዴቨሎፕመንት አባል የሆኑት የፓርላማ አባል ባሳለፍ ነው ሐሙስ ነበር የተመረመሩት። ከዛምቢያ ህዝብ እንደራሲዎች መካከል 15 አባላት እስካሁን በኮሮና ቫይረስ መያዛቸውን የተረጋገጠ ሲሆን ማንኛውም አይነት የፓርላማ ስብሰባ ላልተወሰነ ጊዜ እንዲቋረጥም አድርጓል። ለኤልት ካሶኒ ለቢቢሲ እንደተናገሩት በቫይረስ መያዛቸው እንዳልተገረሙ ገልጿል። በፓርላማው ቫይረሱ በስፋት እየተሰራጨ እንደሆነ እያወቀ እንኳን ስብሰባዎችን ያደርግ ነበር ብሏል። አክለውም ተጓዳኝ የጤና እክል ያለባቸውን ሰዎች በተቻላቸው መጠን ከፍተኛ ጥንቃቄ ማድረግ እንዳለባቸውን አሳስበዋል። በአፍሪካ በኮሮና ቫይረስ ከ17000 በላይ ሰዎች ህይወታቸውን ማለፉ ታውቋል። በ55 የአፍሪካ ሀገራት 17747 ሰዎች በኮሮና ቫይረስ ምክንያት ህይወታቸውን ማለፉንና 846311 ሰዎች ደግሞ በቫይረሱ መጠቃታቸውን የአፍሪካ በሽታ መቆጣጠርና መከላከል ማዕከል ባወጣው ሪፖርት አስታውቋል። ደቡባዊ የአፍሪካ ክፍል በኮሮና ቫይረስ በሞቱ ሰዎች ቁጥር በተጠቆና ከበሽታው ባገገሙ ሰዎች ቁጥር እየመራ ሲሆን፣ የሰሜን አፍሪካ ክፍል ደግሞ ሁለተኛ ደረጃ ላይ ይገኛል። በደቡባዊ አፍሪካ በቫይረሱ ምክንያት 7145 ሰዎች ህይወታቸውን አጥተዋል። በቫይረሱ ከተያዙት 463860 ሰዎች መካከል 271666 ሰዎች ማገገም መቻላቸውን ታውቋል። ባለፈው ህዳር ወር በቻይና የተቀሰቀሰው የኮሮና ቫይረስ መላውን ዓለም አዳርሶ ማህበራዊ፣ ፖለቲካዊና እንዲሁም ኢኮኖሚያዊ ቀውስ እንዳስከተለ ይታወቃል። ተመልካቾቻችን፣ የዛሬ ሐምሌ 22/2012 ዓ.ም የአውሎ ዜናዎቻችን ይህ ነበሩ። ዜናዎቹን ያደረስኳችሁ ሀገር ተክለብርሃን ነበርኩኝ። ሰላም፣ መልካም ምሽት።